ለኮሙኒቲ ወይ ደሞ ለብርሃን ቴሌቪዥን ያገለገሉትን ሰዎች የጠራው አንድ ባንድ ሰጣለሁ በቀደሚያ ስማቸው በመጣራበት ጊዜ ሞቅ ያለ ጨብጨባ ያስፈልጋል ምክንያቱም ኢነርጂ ያስፈልጋቸዋል ያ ማለት ከኑሯቸው ወጣ ብለው ኮሙኒቲውን ያገለገሉ ሰዎችን ነው ብዙ ሰው አገልግሏል ነገር ግን እኔ መጥቀስ የፈልገው በየአመቱ እንግዲህ እንደዚህ መናደርግ ከሆነ ሌሎቻችሁ ሞር እየሰራችሁ በቀት ላላችሁ ማለት ነው ለብርሃን ቴሌቪዥን ዜና በማንበብ ማስተዋወቂያ በመናገር በሙዚቃ በዲጄ እስክንድር አብይን እዚህ ጋር ጋብዟል እስክንድር አብይ እስክንድር አብይ ወጣት ነው እስክንድር አብይ ለታናዳ መስተዋወቂያ አትላ ቴሌቪዥን